በሶማሌ ክልል በዋና ከተማዋ ጅጅጋ ጨምሮ በተለያዩ ከተሞች የተፈጸመው ጥቃት እጅግ ዘግናኝ እንደነበር ከከፍተኛ ድብደባ በኋላ በሕክምና የተረፉት የኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ ገለጡ። የክልሉ አገረ ስብከት ሊቀ ጳጳስ በበኩላቸው ሰዎች ከተገደሉ በኋላ ተቆራርጠዋል፣ በእሳት ጭምር ተቃጥለዋል ብለዋል። በክልሉ በዜጎች ላይ የተፈጸመው አሰቃቂ ወንጀል ሰው ሆኖ ከተፈጠረ የማይጠበቅ ነው ሲሉም ገልጸውታል። ጽዮን ግርማ ዝርዝሩን አለ። ቅዳሜ ሐምሌ 28 እና እሁድ ሐምሌ 29 በኢትዮጵያ ሶማሌ ክልል በጅጅጋ ከተማ፣ በቀብሪ ዳሃር፣ ዋርዴር፣ ጎዴ፣ ደጋሃቡር እና በሌሎች የክልሉ ከተሞች በሚገኙ 7 የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አገልጋዮች፣ በጸበልተኞች እና ወደ ቤተ ክርስቲያኒቱ በተጠለሉ የከተማው ነዋሪዎች ላይ የደረሰው ጥቃት እጅግ አሰቃቂ መሆኑን የሃይማኖት አባቶች እየገለጹ ነው። ለዛሬ ከከፍተኛ ድብደባ በኋላ እንደተረፉና ሕክምና ተደርጎላቸው ዛሬ ወደ ቤት እንደገቡ የሚናገሩት በኢትዮጵያ ሶማሌ ሀገረ ስብከት የጅጅጋ ምስራቅ ፀሐይ ኪዳነ ምሕረት ካቴድራል አስተዳዳሪ መላከ ፀሐይ አባ ገብረ ጻድቅ ደባብን አነጋግሬያቸዋለሁ። ያው እንግዲህ መንግስት ባለበት ሀገር ሰላም ነው ባልንበት ሁኔታ የደረሰው ጭፍጨፋ ያልታሰበ ያልታቀደ በመሆኑ በዛ ላይ የሞቱም አሉ የተቃጠሉም አሉ። በዚያ መካከል ከነበረው ጭፍጨፋ አንዱን የነበርኩኝና ያው በህይወትና በሞት መካከል ሰንብቼ ወደ አዲስ አበባ መጥቼ አሁን ታክሜ ወደ ቤት እየገባሁት ነው ያለው። ምኖት ላይ ነው የተጎዱት? ምን አይነት ህክምና ነው ያገኙት? ከራሴ ጀምሮ እስከ ታች ድረስ ያልተደበደበ ያልተቀጠቀጠ አካል የለኝም። በምንድን ነው የደረሰቦት ድብደባው? ድብደባው ያው ቤተ ክርስቲያኑን ለማጥፋት ሲመጡ ሁኔታዎችን በዛ ለመከላከል ሞከርን። በኋላ ቤት ግዝግተን ተቀመጥን። ቤት ተሰብሮ መስታወት ረግፎ በኃይል ገብተው ነው እንግዲህ እዛ ላይ እየቀጠቀጡን። ሌሎቹም በጥፊም በምንም ተደብድበው ያመለጡ አሉ። እስቲ ወደ ዋናው ጉዳይ እንገባለን። የእርሶትን ብቻ ይንገሩኝና ወደ ዋናው እንገባለን። በዛ መካከል ምንድን ነው የደረሰቦት? እዛ መካከል እንግዲህ የቤት ውስጥ ያለውኝ ያው የቤቱ መስታየት ነው። ቤቱን ሲመቱ መስታየቱ መቶ ከራሴ ላይ ያረፈ፣ ራሴ ደም ሆነ። ከዚያ በኋላ ደግሞ በዱላም አንገቴ አካባቢ ጋንዜን መቱኝ። እንደዚህ እየተሽከረከርኩ ወደ ውጭ ስወጣ ደግሞ ውጣ ተብዬ ስወጣ ከጋንዜ ላይ አሁንም በድንጋይ ሲልኝ ባፍ የተደፈው። ከዚህ በኋላ ያለው ሌሎቹ ሮጡ፣ እኔ እዚያው ወድቄ ቀርቻለሁ። እንደ ሞትኩ ነው ሌሎቹ ሰዎች የሚያስቡት። መጨረሻ ላይ ያው ቤንዚን አረብርበው በኪሴ ያለውን ሞባይል መታወቂያ ካርድ ቡክ ምናምን ከወሰዱ በኋላ ገላብጠው ልብሴን ቀደው ቀሚሴን ቀደው ቤንዚን አርከፍክፈው ሊያቃጥሉኝ ሲሉ እንደገና ነፍስ ሰራብኝና ወሮጫ ሄድኩ። ስሮጥም እየተከተሉ በድንጋይ አልሰማሁትም። ድንጋዩ ያልተቀጠቀጠ ሰውነት የለኝም። ከዚህ በኋላ ሩጭ በአንድ ጋራጅ የቆመ መኪና ውስጥ ያለው ነፍሴን ለማዳን የሞከርኩት በዚያ ውስጥ ገብቼ በሸራ ተሸፍኜ ሁኔታው እስከሚያልፍ ድረስ እዛ ወድቄ አድሬ ያለው። በማግስቱ ያው አባ ነኝ ብዬ አባ ገብረ ጻድቅ ነኝ ብዬ ቆብ የለም ቀሚስ የለም ወስደው ለሰውነቴን አጥበው ማንነቴን ለይተው እንደገና ወደ ሪፈራል ሆስፒታል በጅጅጋ ውስጥ ሰንብቼ ትናንት ቅዳሜ ወደ አዲስ አበባ መጥቼ አሁን በሕክምና ላይ ነው ያለሁት። አሁን ጤናዎት በምን ሁኔታ ላይ ይገኛል? አሁን እግዚአብሔር ይመስገን ያው ደህና ነኝ፣ እየታከምኩ ነው። ያው ቅጥቀጣ ነው በአብዛኛው የደረሰብኝ። ከደም ደግሞ በብዛት ፈሰኛል እዚህ አናቴ አካባቢ። በሱ የተነሳ የራስ ማዞርም እንትን አለኝ እና ሌላው ያው ቅጥቀጣ ነው። ቁስለቱ ምኑ አለ በደንብ መራመድ አልችልም። ያው እየተከታተልኩ ነው ያለሁት። በእለቱ ወደ ተፈጠረው ሁኔታና እርስዎ ላይ ይሄ ነገር ከመድረሱ በፊት ምንድን ነው የተከሰተው ወደሚለው ልውሰዶትና ቅዳሜ ሐምሌ 28 ቀን እዛ ቤተ ክርስቲያን ውስጥ ምንድን ነው የሆነው? ምንድን ነው የደረሰው ጉዳት እስቲ ንገሩን። ቅዳሜ 28 ቀን ከጠዋቱ 3 ሰዓት ከሩብ ላይ ነው መጀመሪያ ልጆች ከከተማ እየጮሁ መጡ። አለፉ ከላይ ቤተ ክርስቲያኑን እንዳለፉ የጥይት ተኩስ ይሰማ ነበር። ከዚህ በኋላ ግን ያ ጥይት እንደ ርችት መሰለኝ እሱ ከተተኮሰ በኋላ ከከተማ በመኪና እየሞላ መኪናው ክላሲካል እያደረገ የጭነት መኪና እየሞላ ይመጣል። አላሁ አክብር የሚል በስፒከር ቅስቀሳ ይካሄዳል። ያ ሁሉ እየመጣ ኪዳነ ምሕረት ላይ ነው የሚሰፍረው። እየመጣ እዛ ላይ ነው የሚወጣው። እንደመጣ የኪዳነ ምሕረትን መደብሮች መስበር ማቃጠል ጀመረ። በሩ እምቢ አላቸው። በሩን በስካባተር መኪና ገፍተው ጣሉ።
እዚያ በኋላ እንዳለ ወደ ውስጥ ገባ። እዚህ በኋላ ቤተክርስቲያኑ ዲሮችን መዝረፍ፣ በመኪና መጫን፣ ማቃጠል፣ መስታይትን ማርገፍ ነው የነበረው። እዚያ በኋላ በቤተክርስቲያኑ ብዙ አድክሟቸዋል። በአድማ በባዴላ የመጡ እየፈረቀቁ በግድ ብለው ነው የሰበሩት። ከቤተልሔሙ ጫፍ ላይ ሞተው አላሁ አክብር የሚል ድምፅ አሰምተዋል። በዛ ውስጥ የነበሩ ቤተክርስቲያን የገባ አይነካም፣ ወደ ቤተ ጸሎት የገባ አይነካም፣ አይደበደብም፣ አይገረፍም የሚል እምነት የነበረው ሰዎች ነፍሴን አውጪኝ ወደ ግቢ የገቡት ሁሉ በዚያው ተጨፍጭፈው ደምተዋል። ብዙዎቹ ደግሞ ሙተዋል። ወደ አራት ያህል አገልጋዮቻችን እዚያው ሙተዋል። የተወሰኑት ደግሞ ሶስት ያህሉ ተቃጥለዋል። በብዛት ያሉት ደግሞ ከተገደሉ በኋላ ሌሊት ሰው ሳያይ በመኪና ጭነው ወስደው የደፉበት የጣሉበት አይታወቅም። እና የደረሰው ሁኔታ በጣም ማስፈቃቂና ዘግናኝ የሆነ ነገር ነው። ጩኸታቸው ወንዱ ሴቱ፣ በአጠቃላይ ብረት ጎራዴ ነገር ቢለዋ ሳይቀር የባህር ዛፍ የእንጨት ጎማጅ ሁሉም መሳሪያ ያዘ ነው የገባው። የሚወረውሩት ድንጋይ ሳይቀር በመኪና ይቀርብላቸዋል። ዙሪያውን ደግሞ ይሄ ልዩ ኃይል የሚባል መሳሪያ አቅምዶ ደግሞ ይጠብቃቸዋል እነሱ እንዳይነኩ ማለት ነው። እና በእንዲህ አይነት ሁኔታ ነው በተለይ እኛ ኪዳነ ምሕረት ላይ በጣም ብዙ የልማት እንቅስቃሴዎች የሚታዩበት ነበር። ዛሬ አመድ ሆኗል። ቤተ ክርስቲያኑ ብዙ ንብረቶች፣ ንዋየ ቅድሳቶች የተከማቹበት ነበር። እሱም እንዳለ ሳናስበው ሳንጠረጥር ቅጽበታዊ የሆነ ነገር በመሆኑ አንድም ነገር ሳይወጣ ያው እዚህ ጉዳት ላይ ደርሷል። እናንተ ጋር የተገደሉት ካህናት አራት ናቸው። እናንተ ጋር የተቃጠለ አለ? አዎ የተቃጠለ አለ። በአጠቃላይ ከኪዳነ ምሕረት ቤተ ክርስቲያን ስንት ሰው ነው የተገደለው? ስንት አስክሬን ነው የተቃጠለው? የካህናቱንና የሌላ ደግሞ የሰዎች? አራት ናቸው። ኪዳነ ምሕረት ላይ ከተገደሉት አራት ናቸው። አንዱ አገልጋዮቻችን አባ ገብረ ማርያም ይባላሉ። አንዱ ደግሞ ቄስ ክፍሌ ይባላል። አባ ገብረ ማርያም ያው ጨፍጭፈው ነው የገደሏቸው። በገጀራ መጥተው ሰው ነው የገደሏቸው። ቄስ ክፍሌ የተባለውን ግን ገለው አቃጥለውታል። አንድ ደግሞ ማን ይሆን እየተባለ ስልኩም አድሬሱም የጠፋ እሱም ተቃጥሎ ተገኝቷል። ሌሎችም ብዙዎች ሞተዋል። እዛ ውስጥ ሩጠው የገቡ ሰዎች አድሬሳቸውም ያልታወቀ የቀን ሰራተኞችም ይሁን ምንም ይሁን ብዙ ሰዎች እዛ ተገለው አይቻለው። ሰው ሳይ ሌሊትን በመኪና ጭነው ወስደዋቸዋል። በክልሉ ከተሞችና በየቤተ ክርስቲያኑ የደረሰው ጉዳት እጅግ አሰቃቂ ነው የሚሉት መላከ ፀሐይ አባ ገብረ ጻድቅ ብቻ አይደሉም። የኢትዮጵያ ሶማሌ ሀገረ ስብከት ሊቀ ጳጳስና በኢትዮጵያ ኦርቶዶክስ አብያተ ክርስቲያን የገዳማት የበላይ ኃላፊ ብፁዕ አቡነ ማቴዎስን ጨምሮ በርካቶችን በጉዳዩ ዙሪያ አነጋግሬያለሁ።